ሰላም ሰላም እንዴት ናችሁ? ከባለፈው በቀጠለው በዛሬው ቪዲዮአችን ላይ ደግሞ በስልካችን ማሞቅና ማቀዝቀዝ እንዲሁም ቻርጅ ማድረግ የሚያስችለንን የውሃ ኮዳ ሄሊኮፕተር ላይ መሆን ሳይጠበቅብን ከላይ ወደ ታች በቨርቹአል ሪአሊቲ አማካኝነት የሚያሳየን መሳሪያ ለብዙ ቀናት ስልካችንን ቻርጅ የሚያደርግልን እቃ ከከተማ ወጣ ስንል የቤታችንን ሁኔታ እንዲሁም በቤታችን ውስጥ ያሉትን እቃዎች በስልካችን እያየን መቆጣጠር የሚያስችለን መሳሪያ ለህጻናት ኮዲንግ መማሪያ ሮቦትና ዋና ላይ በተለይ ውሃ ወደ ውስጥ እየገባባችሁና ትንፋሽ ከተቸገራቹ መፍትሄ የሚሆን የተሰራ አንድ ልዩ ማስክ እናሳያችኋለን። እስከመጨረሻው ድረስ አብራችሁን ሆናችሁ እነዚህንና የመሳሰሉትን ፈጠራዎች አንድም ሳይመልጣችሁ መመልከት ትችላላችሁ። ፍላይባይ ፍላይባይ በጭንቅላታችን እንቅስቃሴ አቅጣጫ ከላይ ሆኖ በመቅረጽ የምንፈልገውን አካባቢ በርድስ አይ ቪው ወይም የላይ እይታ በቨርቹዋል ሪያሊቲ አማካኝነት የሚያሳየን በአለማችን ላይ ያለ የመጀመሪያው ካሜራ ነው። በሚታያችሁ አካባቢ ተፈጥሮን ማድረቅና ለጓደኞቻችሁ ሼር ማድረግ ትችላላችሁ። ድሮኑ ላይ ያለው ካሜራ ጭንቅላታችንን ስናዞር አብሮ ይዞራል። ልዩ የሚያደርገውም በሌላ በምንም መንገድ ልናየው የማንችለውን አንግል ማየታችን ነው። በተገጠመለት ቴክኖሎጂ አማካኝነት ፍላይባይ ከምንም ነገር ጋር ስለማይጋጭ የተስተካከለና ወጥ የላይ እይታን ይሰጠናል። በራሱ በተሰራለት VR አፕ በቪዲዮ ስትሪሚንግ በቀጥታ የሚታያችሁን አስገራሚ እይታ ጓደኞቻችሁም እንዲጋራችሁ ማድረግ ትችላላችሁ። ካኒክስ ወደ ፈለግንበት ቦታ በቀላሉ ይዘናው መሄድ የምንችለው ማንኛውንም ኤሌክትሮኒክስ እቃ ቻርጅ ማድረግ የሚችል ዲቫይስ ነው። በመኪናችን ወይም በቦርሳም የምንይዘው ሲሆን ከከተማ ወጣ ስንል ወይም ተራራ ስንወጣ ያለ ሐሳብ ይዘናው መንቀሳቀስ እንችላለን። ካኒክስን ልዩ የሚያደርገው ሁሉንም የኤሌክትሮኒክስ እቃዎቻችንን ያለ ተጨማሪ ኃይል ቻርጅ ስለሚያደርግልን ነው። ስልካችንን 10 ጊዜ፣ ታብሌታችንን 4 ጊዜ ወይም ላፕቶፓችንን 2 ጊዜ ፉል ቻርጅ በአንድ ጊዜ ማድረግ ያስችለናል። ይካፕ 365 የውሃ መጠጫችሁ ሙቀቱን ከማመጣጠን ይልቅ በፈለጋችሁት መጠን ቅዝቃዜውና ሙቀቱን መጨመርና መቀነስ ብትችሉ እንዴት አሪፍ እንደሚሆን አስባችሁታል? ይካፕ ይሄን ማድረግ ያስችላችኋል። ያውም በሞባይል ስልካችሁ። በስልካችሁ ምን ያህል ሙቀትና ቅዝቃዜ እንደምትፈልጉ ከሞላችሁ በኋላ ልክ የምትፈልጉት ደረጃ ሲደርስ ያሳውቃችኋል። ከዚህም በተጨማሪ ስልካችሁን ከፈለጋችሁ በዩኤስቢ ካሎንም ዋየርለስሊ በፍጥነት ቻርጅ ያደርጋል። ይሄን ነው ከገዛው ይቀራላላችሁ። ብራንቶ ደንነት መጠበቂያ መሳሪያ ነው። 360 ዲግሪ ካሜራ ብቻ ሳይሆን ሌላ ቦታ ካለው ሰው ጋር መገናኛም ጭምር ነው። ቤታችሁን ከሁሉም አቅጣጫ ስለሚያሳይ ሩቅ ቦታ ሆናችሁ መቆጣጠር ትችላላችሁ። ለአያያዝ ምቹ፣ ቀላልና ለእይታ ማራኪ እቃ ነው። ለብዙ ቀናት ቤት ባትሆኑ እንኳን ስጋት አይገባችሁም። በብራንቶ አማካኝነት ቤት ካለ ሰው ጋር በቪዲዮ ማውራት፣ ደንነቱን መከታተል፣
ቤት ውስጥ ያሉትንም ስማርት እቃዎች ኮኔክት ማድረግ ስለሚችል ባላችሁበት ቦታ ሆናችሁ ማብራት ማጥፋት የተለኮሰ ወይም የተከፈተ ነገር ካለ መዝጋት ትችላላችሁ። H2O Ninja Mask በመተኙበት ጊዜ ትንፋሽ ያስቸግራችሁ ከሆነ ወይም ከውሃ ውስጥ ማየት ከፈለጋችሁ ይህ ማስክ አስደናቂ መፍትሄ ይዞ መጥቷል። እንደ ሌሎቹ ማስኮች በትንፋሽ ምክንያት ጉም ስለማይሸፍነው ከበፊቶቹ ማስኮች አንፃር 50% ያህል ውሃ ውስጥ መቆየት ያስችላችኋል። እየዋኛችሁ በአፍም በአፍንጫም መተንፈስ የምትችሉ ሲሆን በድራይቶፕ ቴክኖሎጂ አማካኝነት በምንም ተአምር ውሃ ወደ ውስጥ መግባት አይችልም። በተጨማሪም 180 ዲግሪ ማየት የሚያስችላችሁ አብሮ የተገጠመ ካሜራ ያለው ሲሆን ተነቃቃይ ስለሆነ ለአያያዝና ለማጓጓዝ ቀላል ነው። ግሪን ጂን በሶላር ኃይል የሚሰራ እቃ ትንሽዬ እንደሚሆንና ከስልክ ወይም ከላፕቶፕ ቻርጅ ማድረግ እንደማይዘል ልታስቡ ትችላላችሁ። ግሪን ጂን ከዚህ የተለየ ነው። መብራት ቢጠፋ ሙሉ ቤታችሁን ቡክ ብሎ ማብራት የሚችል ኃይል ለሚይዝ ሲሆን ክብደቱ ከዚህ በፊት ከተሰሩት 4 እጥፍ ያንሳል። እንዲሁም በኤሌክትሪክና በፀሐይ ሙቀት ቻርጅ ማድረግ ትችላላችሁ። ከምናውቃቸው ጀነሬተሮች ይልቅ ትንሽ ስለሆነ ለቤታችሁም ከቦታ ቦታ ያንቀሳቀሳችሁም ሆነ ሌላ ቦታ ይዛችሁት መሄድ ትችላላችሁ። ስማርት ኪዩብ ስማርት ኪዩብ በብሉቱዝ አማካኝነት ከስልካችሁ ጋር በመገናኘት በቤታችሁ ውስጥ ያሉትን ድሮወር፣ ሎከር እና ሰው እንዳያገኝባቸው የምትፈልጓቸውን ነገሮች ማስቀመጫዎችን በሙሉ በስልካችሁ መቆለፍ እና ማን መክፈት እንደሚችል መቆጣጠር የሚያስችላችሁ መሳሪያ ነው። ስማርት ኪዩብ ወደ በሩ ስትቀርቡ እናንተ መሆናችሁን አውቶማቲካሊ ስለሚያውቅ ይከፍትላችኋል። ለእያንዳንዱ በር ኢንክሪፕትድ ፓስወርድ ማስገባት የምትችሉ ሲሆን የምትፈልጉትን ሰው በመመዝገብ ቀረብ ሲሉ ለነሱም እንዲከፍትላቸው ማድረግ ትችላላችሁ። በዚህ አማካኝነት መዳኒቶችን ከህጻናት ለማራቅ፣ ዶክመንቶችን ለመደበቅ፣ ማን ወደዛ አካባቢ እንደቀረበና ማን በግድ ለመክፈት እንደሞከረ ያሳውቃችኋል። ሩት በቴክኖሎጂ ትልቅ ደረጃ በደረስንበት በአሁኑ ጊዜ በተለይ ህጻናትን ኮዲንግ ማስተማር በጣም አስፈላጊ የሆነ መጥቷል። በሩት ኮዲንግ ሮቦት አማካኝነት የፕሮሰስ ቀላል ሆኗል። ኮዱ በተግባር እየሰራ ማየት ስለሚችሉ በጣም አስደሳች ግን ደግሞ በውስጡ ብዙ ነገሮችን የሚማሩበት ፈጠራ ነው። ከconditionals if then ጀምሮ graphical በሆነ ቀላል መንገድ ውስብስብ ሐሳቦችን መስራት ያስችላቸዋል። መስመሮችን በመሳል ሮቦቱን በስልካቸው ከለሩን ተከትሎ ቀጥ ብሎ እንዲጓዝ ያዙታል። በዚህ መንገድ ትላልቅ የሆኑ ነገሮችን ጭምር እንዴት እንደሚሰራ ይማራሉ። 32 ከለር ሴንሰሮች፣ የመብራትና ተች ሴንሰሮች እንዲሁም 16 LED ከለር መብራቶች ስላሉት ሮቦቱ ሙዚቃ እንዲጫወትና አካባቢውን መለየት ያስችላል። ልጆቹ ፕሮግራሙን በስልካቸው ከጻፉ በኋላ ያለምንም ገመድ ወይም ዋየርለስሊ ወደ ሮቦቱ ያስተላልፋሉ። ለሌላ ሰውም ሼር ማድረግ ይችላሉ። ይዘንላችሁ የመጣናቸውን ፈጠራዎች እንዴት አገኛችኋቸው? ኮሜንት ላይ ንገሩን። መቼም እስካሁን ላይክ እና ሰብስክራይብ አድርጋችኋል። ወዳችሁን ስለምትከታተሉን እናመሰግናለን።